ለራሴ ማቀው እኔው ራሴው ነኝ ለምን ዝም አይልም ሌላው ካላገዘኝ ብናገር ባወራስ ምን ያደርግልኛል ለእኔ እኔ አውቃለሁ ተውኝ ይሻለኛል ተውኝ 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 እኔ ናት ነገር እኔ ናት ነገር ያቅሜን በማወቄ ስለምን ልጎዳ የለኝም ጥበቡ አልታደልኩም በዚህ አመሞ ለማቅረብ ወሬ ከዚያ ከዚህ ወሬ ከዚያ ከዚህ ከማን ጋር ይበላ ከማን ጋር ይጠጣ ሁሉም በማር ልወስ መርዝ ይዞ የወጣ ሰውን ተረዳሁት አወቅኩት በቅቶኛል ከራሴ ልማኮን ሰውኝ ይሻለኛል ተውኝ ይሻለኛል ቢማሽ ቢጠልቅም ጀንበር ይኖራል ጾም ሳይጣ ቢዳል የከፋ ቀኑ መቻለው ያልፋል ዘመን ቢማሽ ቢጠልቅም ጀንበር ይኖራል ጾም ሳይጣል ቢዳል የከፋ ቀኑ መቻለው ያልፋል ዘመኑ ቆንጆ ነው አሪፍ ነው ይሄ የልጅነት ነገርህ ነው የመጣ የሚፈታተንህ የመቅጠኑ ነገር ምናምን እሱ ነው እንጂ እንደ እድሜህ ከበቂ በላይ ነው የሰራው ለኔ ምንም አስተያየት የለኝም ቆንጆ ነው እሺ መዝሙራ በቃ ትልቅ ችሎታ ግን የተፈጠረው የሆነ እንከን በቃ መደበቅ የሌለብን ማለት ነው በጣም የሚገርም ችሎታ አለ የጆሮ ብስለት የጆሮ ሁኔታ የሚያስገርም ነው ግን የድምጽህ ቀለም ላይ ግን ችግር አለ እሱ ደግሞ ምንድነው ኢ የሚል አይነት የኢ አይነት ቫውል የለም አዘፋፈን አንታም ጥተው ሳይሆን ተፈጥሮ ላይ ያለ የድምጽ ቀለም ነው ምናልባት ስታወራም ያለ ነው ይሄ እንደገና አፍንጫ ላይ የሚመጣው ድምጽ ይሄ እንግዲህ የተፈጥሮን ነገር በተቻለ በትንፋሽ አጠቃቀምና በሌሎች ነገር ማጎልበት የተወሰነ መለወጥ ይችላል ማንኛውንም ነገር እሱ ላይ ነው እሱ ላይ በግልም ብዙ ምን መክር ይኖራል አስተያየትና ውጤቱን በኋላ ላይ እሺ መዝሙር የዜማ አረዳድ ጥሩ ነው ቀደም እንደተነገረው ነው ጥሩ ነገር ጆሮ ይሰማል የሰማውን ደግሞ ይተረጉማል ትልቁ ችግር ያለው እድሜ ላይ ነው አሁን እኔ እዚህ ውድድር ውስጥ በዚህ መንገድ ሄደ በተለይ ወደ ላይ በመጥጣበት ጊዜ የሚታገለ ነገር አለ ያ ምንድነው የእድሜ በቃ ያቺ ጉርምስና ጊዜ እስከምታልፍ ድረስ በነጻነት የሚታለፍበት መንገድ አይደለም እና ትልቅ ችግር አለበት እሱ ጋር ጥሩ አረዳድ አለ ወደፊት ተስፋ ከምንጥልባቸው ሰዎች አንዱ አንተ ነብይ አምናለሁኝ የገዛ የሚያስፈልግ ነገር ካለ በሙያ ምን ፈልገው ደረጃ ድረስ ለማድረስ በቃል በግላችን ቃል እንገባለን በዚህ ውድድር ላይ ግን እኔ ከባድ ነው ላንተ የኔ አስተያየት ይሄ ነው እኔ ተቃውሟለኝ አረጋኝ በሚለው ሐሳብ ምንድነው ይሄ ልጅአውን ወደ አራተኛ ይሄን አራተኛ ዙር ቢያልፍ ወደ ቀጣዩ ዙር ቢያልፍ ምንድነው ችግሩ የሚለው ለኔ ማልተመለሰልኝም እንደኔ አልፈህ ይሄን ዙር የሚከተለው ዙር ላይ ብናይ ምክንያቱም ያንተ ችግር አለም የተፈጠረው ነው የተፈጠረው ችግሩም እዚህ ያለ ለጆሮ የሚረብሽ አይደለም ብታልፍ ነው ደስ ይለኛል እሺ መዝሙር የዳኞች የደምጽ ብልጫ ነው በቢጫ በከም በሚቆይ ልጆች ጋራ ለዛሬ ቢጫ ይሆናል ማለት ነው